የጋብቻ ቀለበቶች እንዲሁም የጋብቻ የአንገት ሀብል ከነሙሉ ኮምፕሊት ያለ የዋጋ መረጃ የሀገር ውስጥና የውጭ ወርቅ ዋጋ መረጃ በኖርማልና በኤክስትራ ዲዛይን የባህሪንና የጣሊያን ወርቅ ልዩነቱን በዝርዝር የምናደርሳችሁ ነው የሚሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተመልካቾች ከያላችሁበት የዓለም ዳርቻ ጫፍ እስከ ጫፍ ያክብሮት ሰላምታችን የደረሳችሁ እያልን ዛሬ ህዳር የገበያ እንቅስቃሴውን ተቆጣጥሮ ከአመት አመት የሚያሽጋግረው የወርቅ ገበያ ጨማሪ እንጂ ቅናሽ የማይታይበት መሆኑ ይታወቃል እኛም በጥያቄዎቻቸው መሰረት የወርቅ ዋጋ በኢትዮጵያ የህዳር ወር ሽያጭ መረጃን ሰብሰብ አድርገን ልናደርሳችሁ መጥተናል እንዲሁም የሀገር ውስጥና የውጭ ወርቅ ያላቸውን የዋጋ ልዩነት ከነሙሉ የዋጋ ዝርዝራቸው ከወርቅ ቤቶች ያገኘነውን መረጃ ከዝቅተኛ እስከ ከፍተኛ ካራን ያላቸውን ዋጋ በዝርዝር የምናቀርብላቸው ሲሆን ከእናንተ የሚጠበቀው ቪዲዮውን ከመጀመራችሁ በፊት ላይክ እንድታደርጉት እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግና ና በየለቱ የምለቃቸው አዳዲስ መረጃዎች እንዲደርሳችሁ የኖቲፊኬሽን መብራቷን መክፈታችሁን እንዳትዘነጉ እያልን በቀጥታ ወደ መረጃው የምናመራ ነው የሚሆነው እንግዲህ ዛሬ የወርቅ ዋጋ የህዳር ወር መረጃን አድረሰን ባላችሁኝ መሰረት ሙሉ መረጃውን ይዤላችሁ ቀርብ ያለው ቪዲዮውን እስከ ፍጻሜው ድረስ በትግስት እንድትከታተሉ እየጋበስኩኝ ቀዳሚ ያረኩላችሁ የጋ ብቻ ቀለበቶች መረጃ የነሱን የማቀርብላችሁ ይሆናል እንግዲህ የጋብቻ ቀለበቶች በሁለት አይነት መንገድ እየተቀመጡ ናቸው ለሽያጭ እየቀረቡ በኤክስትራ ና በኖርማል በኤክስትራ ተመራጭ የሆነ በጣም የሚወደድ ብዙዎቹ የሚጠቀሙት በኤክስትራ በሆነው የጋብቻ ቀለበት ነው እሱ በ21 ካራን በባህሬን የተመረተ ሲሆን የ1 ግራም ዋጋ በባህሬን 21 ካራን ማለት ነው በመዲናችን አዲስ አበባ ከ7500 እስከ 7800 ድረስ እየተሸጠ እንደሚገኝ ነው እንግዲህ ከወርቅ መሸጫ ቦታ ላይ ያገኘነው መረጃ እንደሚያመላክተው ማለት ነው ነገር ግን በኖርማሉ የድሮ ዲዛይን ቢሆነ እስካሁን ድረስ ደረጃቸው ያልወረዱ ፋሽን የማያልፍባቸው ናቸው እነዚህ ቀለበቶች ደግሞ በአንድ ግራም 7ት እስከ 7 በመዲናችን አዲስ አበባ እየተሸጡ ይገኛሉ እነዚህ የምታያቸው አይነት የድሮ ዲዛይን ኖርማሉ ናቸው ከላይ የገለጽኩላችሁ ደግሞ በኤክስትራ ያለ የጋብቻ ቀለበቶች ዋጋ ነው ማለት ነው ይህን ካልኳችሁ ደግሞ ወደ ብራዝሌት መረጃ የማመራ ነው የሚሆነው እንግዲህ ብዛት ያላቸው ብራዝሌቶች በመዲናችን አዲስ አበባ እየተሸጡ ይገኛሉ እነዚህ ብራዝሌቶች ከ10 እስከ 2 እንዲሁም እስከ 25 ግራም ሆነው የተሰሩ ሲሆን የአንዱ ግራም ዋጋ ከ7500 እስከ7800 በመሸጥ ላይ ይገኛል የነዚህም እንግዲህ ከላይ እንደገለጽኩላችሁ በኤክስትራ በሀይ አንድ ካረን በባህሬን የተሰሩ ናቸው በጣሊያን የተሰራ ብራዝሌት ደግሞ በ ካራ ነው እንግዲህ ተሰርተው በገበያ ላይ ለሽያጭ የቀረቡ ናቸው በነገራችን ላይ የጣሊያኑ ወርቅ በብራዝሌት የተሰራበት ዋጋ ከባህሬኑ ብራዝሌት የተሰራበት ዋጋ ቅናሽ ይኖረዋል ምክንያቱም የባህሬ ወርቅና የጣሊያኑ ወርቅ ልዩነት አላቸው እነሱን ልዩነቶች ወደፊት የሚገልጽላቸው ነው የሚሆነው ነገር ግን አሁን ያለው ስለ ብራዝሌት በአንድ ግራም ከሰባት በ21 ካራን በባህሪን የተሰሩ ሲሆን በጣሊያኑ ደግሞ ከ7 እስከ 7200 ድረስ በመዲናችን አዲስ አበባ እየተሸጡ እንደሚሆን ነው እንግዲህ ከመሸጫ ቦታው ላይ ከወርቅ ቤት ባገኘ ነው መረጃ መሰረት እንግዲህ የጣሊያኑና የባህሪኑ ወርቅ ልዩነቱ ምንድን ነው ለምትሉ ደግሞ የባህሪን ወርቅ ከጣሊያን የሚለይበት በግራም ሲተመን ክብደት ይኖረዋል ነገር ግን የጣላኒው ወርቅ የተወሰነም ቢሆን ልዩነት አላቸው ተብሎ ይገመታል ብዙ ጊዜ የጣሊያን ወርቅ ግራማቸው ቀላል ሆኖ መገኘቱ ከሻጮዎች እያገኘ ነው መረጃ ያመላክታል ማለት ነው እንግዲህ ይህን ያክል ካልኳችሁ ደግሞ የው አጠራጠር አድርጌ ለማድረግ ለመግለጽ እወዳለሁ ሌላው ደግሞ በመዲናችን በብዛት የሚወደደው ይበልጥ ለሰርግ የሚፈለግ ማለት ነው በኤክስትራ የተሰሩ ሙሉ ኮምፕሌት በጆሮ አንገት እንዲሁም የጣት በ18 ካራን የተሰሩ ናቸው እንግዲህ እነዚህ የሙሉ ኮምፕሊት የሆኑ ለሰርግ ስጦታ ለሴቶች የሚሰጡ ሙሉ ኮምፕሌት ናቸው እንግዲህ እንደሚያማምሩ አይነት በተለያዩ አይነት ዲዛይን ያሉ የአንገት ሀብሎች ናቸው እነዚህ የአንገት ሀብሎች የጆሮና የጣት የተሰራለት አብሮ ማች የተደረገ ነው እንግዲህ በ18 ካራን በባህሬን የተሰሩ ናቸው እነዚህ በመዲናችን አዲስ አበባ በጣም በጣም ተወዳጅና ተፈላጊዎች ናቸው ማለት ነው እንግዲህ ይህን ያክል ካልኳችሁ ይህ ሀገር ውስጥና የውጭ ወርቅ ዋጋቸውን በዝርዝር የማስቀምጥላቸው ይሆናል በነገራችን ላይ ይህ ሀገር ውስጥ ወርቅ ሁለት አይነት ናቸው በጥራት ተሰርተው ለገበያ የቀረቡ የሀገር ውስጥ ወርቆች በግራም ምን ያክል ይሸጣሉ የሚለው መረጃ ለመግለጽ ያክል እንግዲህ በጥራት ተሰርተው ለገበያ የሚቀርቡ የሀገር ውስጥ ወርቆች ማለት ነው በግራን ከ2500 እስከ 2650 ብር ድረስ በያዝናቸው ወር ማለትም አሁን ያለንበት የህዳር ወር ዋጋ ይህን ይመስላል ማለት ነው እንግዲህ የውጭ ወርቆችን ጠቅለል ለማድረግ ያክል ማለት ነው 18 ካራን በጣሊያኖ ከ7500 እስከ 7650 እየተሸጠ ይገኛል በመዲናችን አዲስ አበባ በባህሬን ደግሞ ከ7600 እስከ 7850 ድረስ እየተሸጠ እንደሚገኝ ነው እንግዲህ ከተለያዩ ወርቅ ቤቶች መረጃውን እንዳሰባሰብ ነው ማለት ነው በ21 ካራን ደግሞ በጣሊያኑ ከ7450 እስከ 7550 እየተሸጠ ሲገኝ በባህሬን ከ7500 እስከ 7820 ብር ድረስ በመዲናችን አዲስ አበባ እየተሸጠ እንደሚገኝ ነው እንግዲህ መረጃዎች የሚጠቁሙት ማለት ነው ሌላው 22 ካራን ነው በ22 ካራን በጣሊያኑ ከ7500 እስከ 7620 ብር ድረስ ሲሸጥ በባህሪን ደግሞ ከ7500 እስከ 7600 ድረስ እየተሸጠ ይገኛል የ22 ካራን ማለት ነው ሌላውና የመጨረሻው 24 ካራን ነው እንግዲህ 24 ካራን በጣሊያኑ ከ7520 እስከ 7610 ብር ድረስ በግራም እየተሸጠ ይገኛል ነገር ግን በባህሪኑ ደግሞ ከ7800 እስከ 7850 በመዲናችን አዲስ አበባ ካሉ የወርቅ ቤት መሸጫ ቦታ ላይ እየተሸጠ ያለውን ዋጋ ሙሉ መረጃ ለእናንተ እንግዲህ ሰብሰብ አድርገን ነው ዛሬ ይዘንላችሁ የመጣ ነው ማለት ነው እንግዲህ ጠቅለል ለማድረግ ያክል የጋብቻ ቀለበቶች በኤክስትራ ተመራጭ የሆኑ በጣም የሚወደዱ ናቸው እነዚህ ቀለበቶች ደግሞ በ21 ካራን በባህሬን የተመረቱ ሲሆኑ በአንድ ግራሙ ዋጋ ከ7500 እስከ መቶ ድረስ እየተሸጡ ይገኛሉ የጋብቻ ቀለበቶች ማለት ነው ነገር ግን በኖርማሉ የዲዛይኑ ማለት ነው የድሮ ዲዛይን እስካሁን ድረስ ፋሽን ያላለፈባቸው ደግሞ በግራም ከ7000 እስከ መቶ ድረስ በመዲናችን አዲስ አበባ በመሸጥ ላይ እንደሚገኙ በዝርዝር መጀመሪያ ላይ አስቀምጬላችኋለሁ ሌላው ብራዝሌት ነው ብራዝሬት እንግዲህ ብዛት ያላቸው ብራዝሌቶች አሉ ከ10 እስከ 25 ግራም ድረስ የሚመዝኑ በጥሩ ይዞታ ላይ የተሰሩ ማለት ነው እንግዲህ እነዚህ የአንዱ ግራም ዋጋ ከ7500 እስከ 7800 ብር ድረስ ነው እንግዲህ የሚሸጠው በ21 ካራን በባህሬን የተሰሩ እንደሆነ እንግዲህ መጀመሪያ ላይ በዝርዝር አቅርቤላችኋለሁ ማለት ነው እንግዲህ የጣሊያኑና የባህሬን ወርቅ ልዩነቱ ምንድነው ብዬ መጀመሪያ ላይ የገለጽኩትን ለመድገም ያክል የጣሊያኑ ወርቅ ሲመዘን ብዙ ጊዜ ግራማቸው ቀላል ሆኖ መገኘቱ ከሻጮች ያገኘ ነው መረጃ እንደሚያመላክት ነው እንግዲህ መረጃውን ለእናንተ እንደገለጽኩላችሁ ማለት ነው ሌላው በመዲናችን አዲስ አበባ በብዛት የሚወደደው ለሰርግ ስጦታ የሚሆነው በኤክስትራ የተሰሩ ሙሉ ኮምፕሊት ያንገት ሀብሎች ከነ ጆሮና የጣት ጌጦቹ ማለት ነው በ18 ካራን የተሰሩ ናቸው እነዚህ እንግዲህ ከ7500 እስከ መቶ ብር ድረስ እንደሚሸጡ እንግዲህ ያለውን መረጃ ለናንተ መጀመሪያ ላይ አቅርቤላችኋለሁ ማለት ነው እንግዲህ ዛሬ በጥያቄዎቻችሁ መሰረት የወርቅ ዋጋ በአዲስ አበባ ያለውን አሁናዊ ዋጋ ስራ ለነ ባላችሁኝ መሰረት በስፋት ሙሉ መረጃውን ከመሸጫ ቦታ ላይ ያገኘሁትን መረጃ ለናንተ ያካፈልኩ ይሆናል እንግዲህ ከኛ ልፋት አንጻር ላይክ የሚያንስ መሆን የለበትምና ሁላችሁም ላይክ ላይክ አድርጉት ከዚህ ላይክ እንግዲህ አንድ ሺ ላይክ የምጠብቅ ይሆናል እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል እንግዲህ እንድንሰራላችሁ የምትፈልጉት ቪዲዮ ካለ እንደ ጊዜው በኮሜንት አሳውቁን እኛ ለናንተ ለመስራት ዝግጁነን እያልን እንግዲህ ቪዲዮ ላይክ ማድረጋችሁን አትርሶ ለዛሬ ያቀረብላችሁ መረጃ ይህን ይመስላል እስከ ፍጻሜው አብራቸውን ስለቆያቸው ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ